ሃሌሉያ። አሜን። ፋዘር ስሜ ባረክ። አሜን። እናመሰግናለን። አሜን። ይሄን አዲስ ቀን አዲስ አመት ስለሰጠን ስሜ ተባረከ ይሁን። አሜን። ዛሬ ይሄን አመት በጌታ በኢየሱስ ስም ላንተ መልሰን እንሰጣለን። አሜን። ከዚህ ቀን ጀምሮ ያለው ሰዓት፣ ወራት፣ አመት ሙሉ አምላካችን እግዚአብሔር ሆይ በታማኝ እጆች አሳልፈን ሰጠን። አሜን። ዛሬ በዚህ ስፍራ የተገኘ ሰው የማይከናወንባቸው፣ የማይደሰትባቸው፣ የማይባረክባቸው ቀኖች እንዳይኖሩ በጌታ በኢየሱስ ስም እንጸልያለን። አሜን። በዚህ አመት የታቀደ የክፉ ቅድ፣ የክፉ ሐሳብ እና ምኞት ዛሬ ባንተ ቤት ከመገኘታቸው የተነሳ የፈረሰ ይሁን። አባት ሆይ በጌታ በኢየሱስ ስም የታቀደ የክፉ ምኞት ሁሉ የፈረሰ ይሁን። አሜን። ባንቺ ላይ የሚሰራ መሳሪያ አይከናወንም። አሜን። ተብሎ ተጽፏልና አይከናወን በጌታ በኢየሱስ ስም። አይሳካ በጌታ በኢየሱስ ስም። አሜን። ለሕዝብህ ያስከው በጎነትና ቸርነት፣ በጎነትን ላደርግላችሁ አስቤያለሁ እንዳልክ ያሰብከው እግዚአብሔር ሆይ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የተለቀቀ ይሁን። አሜን። በልጅህ በኢየሱስ ክርስቶስ ስም የተለቀቀ ይሁን። አሜን። የነዚህን ወራቶች እና ቀናቶች በረከቶች ሁሉ ዛሬ እግዚአብሔር ሆይ በመጀመሪያው ቀን ባንተ ፊት ሆነን እናስለቀቃለን። አሜን። የተለቀቀ ይሁን። አሜን። እግዚአብሔር አባት ሆይ ዓለም ሳይፈጠር እኛም ሳንፈጠር የጻፍክልን እነዚህ ቀኖች በጌታ በኢየሱስ ስም ካንተ ዘንድ የተለቀቁ ይሆኑ። አሜን። ለሕዝብ ሁሉ የተለቀቀው ቀን ሳይሆን የሕዝብ ካላንደር ሳይሆን እግዚአብሔር ሆይ ያንተ ካላንደር በጌታ በኢየሱስ ስም ለሕይወታችን የተለቀቀ ይሆኑ። አባቴና አምላኬ ሆይ ለልጆችህ በጌታ በኢየሱስ ስም እጸልያለሁ። አሜን። በዚህ ዓመት በከንቱ የሚባክን ቀን እንዳይኖር እጸልያለሁ። የሚባዝን ሰው እንዳይኖር እጸልያለሁ። አሜን። መልካምነትና በጎነት እንዲመራቸው፣ አሜን። ቸርነትና ምሕረት ይከተሉኛል ተብሎ እንደተጻፈ፣ አሜን። በዚህም የሕይወት ዘመን እግዚአብሔር ሆይ ለእያንዳንዱ ሰው ቸርነትና ምሕረት እንዲከተለው እጸልያለሁ። አሜን። ልባችንን በቀናው መንገድ እንድትመራ ስለ ስምህ በጌታ በኢየሱስ ስም እንጸልያለን። አሜን። አምላካችንና አባታችን እግዚአብሔር ሆይ እያወቅንም ሲሆን ሳናውቅም በጌታ በኢየሱስ ስም በፈቃድህ መንገድ ምራን። አሜን። አባት ሆይ በጌታ በኢየሱስ ስም በፈቃድህ መንገድ ምራን። አሜን። አንተ ለኛ ያስከው ሁሉ መልካም ነው። አንተ ለኛ ያስከው ሁሉ በጎ ነው። አሜን። ባይገባንም እያመመንም ቢሆን እየተደሰትንም ቢሆን አምላካችን እግዚአብሔር ሆይ አንተን አምነን ዛሬ ቀናችን ላንተ አሳልፈን እንሰጣለን። ለፈቃድህ በጌታ በኢየሱስ ስም ህይወታችን አሳልፈን እንሰጣለን። ዛሬ ወገኖቼ ህይወታችን ሪዴዲኬት እናደርጋለን። አዲስ ቀን ስለሰጠን እግዚአብሔር አዲስ ህይወት እንሰጣለን ለሱ። አዲስ ቀን ሰጥቶናል። አዲስ አመት ሰጥቶናል። አዲስ ጊዜ ሰጥቶናል። እኛም ራሳችን እንደ አዲስ ለሱ አሳልፈን እንሰጣለን። የአገልግሎት ዘመናችን፣ የህይወት ዘመናችን፣ ከእርሱ ጋር ያለንን ሪሌሽንሽፕ በአጠቃላይ ዛሬ መልሰን እንሰጣለን። ሪዴዲኬት እናደርጋለን ራሳችን። ስለዚህ እጆቻችሁን አንሱና ራሳችሁን ለጌታ አሳልፋችሁ ስጡ። ታምነ ነው እንሰጠዋለን። አፋችን ፊርማችን ነው። ከልባችን ካልነው አፋችን ፊርማችን ነው ማለት አግሪመንታችን ነው ከእግዚአብሔር ጋር። እያመመኝም ቢሆን እየተደሰትኩም ቢሆን እየገባኝም ቢሆን ሳይገባኝም ቢሆን አንተ በወደድከውና በፈቀድከው መንገድ 2015ን ምራኝ በሉት። ፈቃደኛ ከሆናችሁ ማለት ነው። ከልባችሁ አስባችሁበት ቃላችሁ ፊርማችሁ ነው። ላታጉረመርሙ። እግዚአብሔር በታማኝነት ይመራቸዋል። እግዚአብሔር በእውነት ይመራቸዋል። እግዚአብሔር በጽድቅ ይመራቸዋል። እግዚአብሔር በቅንነት ይመራቸዋል። ስለዚህ ምታምኑት ከሆነ ላታጉረመርሙ ማለት ነው። እግዚአብሔር በምንም መንገድ እንድታልፉ ይፍቀድ። ግን ዛሬ አንድ ሰው ሐኪም ቤት ሄዶ
ኦፕራሲዮን ትሆናለህ። ኦፕራሲዮኑ 3 ሰዓት ይጨርሳል ወይ 4 ሰዓት ይጨርሳል። የመዳን ተስፋ 80 50 70% 50% 25% ነው። እና አምነህ ትሰጠኛለህ ወይ ራስህን ልቀድህ ነው ሲለው አምኖ ራሱን ይሰጣዋል። እኛ ግን ከዚህ ሐኪም የበለጠ ይታመናል። አሜን። ሐኪም በፕሮባቢሊቲ ነው ራሳችሁን ስጡኝ የሚላችሁ። እግዚአብሔር ግን አልጥልህም ከቶም አልተውህም ብሎ ማረጋጋጫ ሰጥቶን ነው ራስህን ለኔ ስጠኝ የሚል። አሜን። ማረጋጋጫ ሰጥቶን ነው። ታምኑታላችሁ ወይ? ህይወታችሁን ብትሰጡት አያሳፍራችሁም? ታምኑታላችሁ ወይ? አያሳፍራችሁም? አይጥላችሁም? ታምኑታላችሁ? በማይገባችሁ መንገድም ቢመራችሁ መጨረሻው መልካም ይሆናል ወይ? ታምኑታላችሁ? ታምናላችሁ? ያን የክርስትና ህይወት ሚስጥር እሱ እኮ ነው። ለታመነ አምላክ ህይወትን አሳልፎ የመስጠት ህይወት ነው። ከዛ ቢገባችሁም ባይገባችሁም ሂድ ባላችሁ መንገድ መሄድ። አብርሃም ወዴት እንደሚሄድ ሳያቅ እግዚአብሔርን አምኖ ወጣ። ሸለቆ አለ፣ ተራራ አለ፣ ወንዝ አለ፣ በረሃ አለ፣ ክረምት አለ፣ በጋ አለ። በሚሄድበት በሚጓዝበት ጊዜ ግን በአንድ ነገር እርግጠኛ ነው፣ ፍጻሜው ያማረ ነው። እንደሚሉት ማለት ነው at the end of the tunnel there is light እንደሚባለው በዚህ ሁሉ ጉዞ የመጨረሻ ላይ ብርሃን አለ። አሜን። መልካም ፍጻሜ አለ። አሜን። ምክንያቱም የታመንኩት አምላኬ እግዚአብሔር አይጥለኝም፣ አይተወኝም። እሱ ራሱ አልጥልህም ከቶም አልተውህም ብሏል። አሜን። ስለዚህ ስጡት። ዛሬ ሪዴዲኬት አድርጉ። ያመቱ የመጀመሪያ ቀን ነው። ሪዴዲኬት አድርጉ ህይወታችሁን። ጌታን ስንቀበል ሰተነዋል። ግን አሁን በፈቃዳችን ፈቅደንና ወደን እድሜያችንን እንሰጣዋለን፣ ቀናችንን እንሰጣዋለን፣ ህይወታችንን እንሰጣዋለን። ፈቃደኞች ናችሁ? ይሄ ሚስጥር ቢገባን በየህይወታችን ኬላ ፈርማታ ስቴሽን በመስጋና የተሞላን እንሆናለን። አሜን። የሆነን ነገር ካለፈን በኋላ ዞር ብለን ስናይ እግዚአብሔር በድንቅ መርቶናል። አሜን። ምን ሞት ሲመስለን፣ ምን ከስር ሲመስለን፣ ምን ወድቅ ሲመስለን አልከሰርንም፣ አልወደቅንም፣ አልጠፋንም፣ አልሞትንም። ስለዚህ በመስጋና እንሞላለን። አሜን። ማን ነው ይሄን መጪ አመት እግዚአብሔርን አምኖ ለእግዚአብሔር ራሱን መስጠት? ሃሌሉያ ሃሌሉያ። ጎናችሁ ያለውን ሰው እግዚአብሔር ይወድሃል በሉት። የናንተን አላቅም ግን በእኔ ወዳቸዋል። ስለዚህ ተባባሉ። የናንተን እኔ ማለት አልችልም። ትዋደዱ ከሆነ የራስ በራሳችሁ ቋንቋ እኔ አፋችሁ ላይ ቃል አላስቀምጥ። በራሳችሁ ቋንቋ ግን ተባባሉ ተባባሉ ተባባሉ። በፍቅር ጀምሩት። ይሄን አመት በፍቅር ጀምሩት። በመረት ጀምሩት። አሁን ርስ በፍቅር ጀምሩት ስላችሁ ኢትስ ኖት ኦንሊ የዛሬ ቀን ጉዳይ ብቻ አይደለም። እያንዳንዱን ቀን እያንዳንዱን ሰዓት በፍቅር መኖር አለብን። አሜን አሜን ነው ወይ? አሜን አሜን ትላላችሁ? አሜን። ክብር ለጌታ ይሁን። ማለት ወዳችኋለሁ። አንዳንድ ጊዜ ለምትወዱት ሰው ስትጸልዩ አቅም ታጣላችሁ፣ እንባችሁ ይመጣል፣ ወገባችሁ ይንቀጠቀጣል። እና ዝም ብዬ እያሰብኩ ነበረ፣ እኔ አርቲስት አይደለሁም እግዚአብሔር ሰው ነኝ። ወዳችኋለሁ ስላችሁ ከልቤ ነው ወዳችሁ ማለት ነው። እውነቴን ነው። እና ዝም ብዬ ሳስብ ነበረ ምን ላድርግ ስለምወዳቸው። አይ ዶንት ኖ ምን እንደማደርግ ስለምወዳቸው። ምክንያቱም ፍቅር የሆነ ነገር ካላረገ አይረካም። እና እሱ ነው የሚጨንቀው አይደለም? እግዚአብሔር
በቃ ረካ በጣም ውድ የሆነው ልጅን ሰጥቶ ባይሰጥ እኮ አይረካም። እግዚአብሔር የፍቅር ረሃብ ብቻ ነው ያለበት የመስጠት ማለት ነው። ጎደሎ የለውም። የእግዚአብሔር ጎደሎ የመስጠት ጎደሎ ነው ያለው። መስጠት መስጠት ለምን? ፍቅር ስለሆነ ያ ፍቅሩ ረሃብ አለበት። ሳትስፋይድ የሚሆነው ሲሰጥ ብቻ ነው። ሶ አሰብኩ አሰብኩና ቢያንስ ካህን አድርጎኛል እግዚአብሔር ልባርካችሁ ብዬ አሰብኩኝ። አሜን። እውነቴ ነው። ሌላ ላድርጋችሁ። እኔ የፈለገ በወዳችሁ ከጌታ ፍቅር ኦቨርፍሎ ያደረገ ነው። በፈለገ መጠን ወደድኩ ብል ከሱ በሱ የሱ ፍቅር በእኔ ውስጥ ሲፈስ የሚመጣ ነገር ነው። እናንተም ጎናችሁ ያለውን ሰው ወዳሃለሁ በሉት። እዚህ ቅዱስ ነው ሁሉ ነገር። በጌታ ፍቅር ምናምን የሚለውን ተውትና ወዳሃለሁ ተባባሉ። ስለዚህ አሁንም ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ በሉና መዋደዳችሁን ተነጋገሩ። ይጣላሉን ወዳለን። አሜን። ልዩነታችን እዛ ላይ ነው። They justified የሚጠላቸውን መጥላትን ያጸድቃሉ። እኛ ደግሞ የሚጠሉንን እንወዳለን። አሜን። አረ በደንብ አሜን በሉ። አሜን። ይሄ ከላይ የተወለደ ብቻ የሚችለው ነው። አሜን። የመለኮት ሕይወት ያለው ሰው ብቻ ያለው አቅም የሚጠላውን ይወዳል። ጌታ ስሙ ይባረክ። የሚረግመውን ይባረካል። ስሙ ይባረክ። ይሄ መታወቂያችን ነው። ሰዎች ያዩና ያውቁናል። በዛ እናንተ ለየት ትላላችሁ ይላል። ከዛ ኢየሱስን ስትነግሯቸው ኢየሱስን ነው ማለት ነው የምትመስሉት ይላቸዋል። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እስኪ በሉ አሁንም ወንድሞችን ስለምወድ በሉ እስኪ። ከሞት ወደ ሕይወት እንደተሻገርኩ እርግጠኛ ነኝ በሉ እስኪ። ስለዚህ ፓስተር ብላችሁ የምትጠይቁኝ ሰዎች ካላችሁ እኔ እንደዚህ አይነት ፍቅር የለኝምና ከሞት ወደ ህይወት አልተሻገርኩም ወይ ብላችሁ ከጠየቃችሁኝ እናንተ መልሱ ነው ማለት። እናንተ መልሱ ግን መጽሐፉ የሚለው ወንድሙን የሚጠላ በሞት ይኖራል፣ በኃጢአት ይኖራል፣ በፍርድ ይኖራል። ወንድሙን የሚጠላ ሰው በምን ይኖራል? በፍርድ፣ በኃጢአት፣ በሞት ይኖራል። ከኦርቶዶክስ ፕሮቴስታንት ሊሆን ይችላል፣ ከካቶሊክ ፕሮቴስታንት ሊሆን ይችላል። ከሞት ወደ ህይወት የተሻገረ ሰው ግን ልዩ መታወቂያ አለው። ፍቅር የሚባል መታወቂያ አለው። ወንድሞቹን ይወዳል፣ እህቶቹን ይወዳል። ምን ይባላል መሰላችሁ? በሌላ ቋንቋ ፊሊያል ላቭ ይባላል። ምን ማለት ነው? የቤተሰባዊነት ፍቅር አለው። ናቹራል የሆነ የመወለድ ፍቅር አለው። ከአንድ አባት የመወለድ ሴንስ አለው። ውስጡ ሴንስ አለው። አሁን እኮ ተገንጥለን እርስ በቃ ብቻችን የወንድሞች እናት የእኛ እናት አይደል? የወንድሞች አባት የእኛ አባት አይደለም? ግድ የለንም። በቃ ቸርች ድች ብለን እንመጣለን፣ ድች ብለን እንሄዳለን። የኔ ኑሮ ቤት፣ ዳር፣ ስራ፣ ልጅ ትምህርት ቤት፣ ቤት ክራይ ምናምን ብቻ ነው። እግዚአብሔር አቅም ይስጣችሁ ፍቅራችሁን ትገልጡበት። ስለዚህ ለመጨረሻ አሁንም ዞር ተባባሉና እወድሃለሁ ተባባሉ። በቃ ይለይለት በደንብ አውጡትና እናንተም ተባባሉ። እንዴ አብሮ በመስራት ሳይሆን በክርስቶስ። ጌታ ስሙ ይባረክ። በጣም ወዳቸዋለሁ እናንተንም። ሃሌሉያ ሃሌሉያ። ስለዚህ እጃችሁን አንሱና በዚህ ፍቅር ከልብ በሚመነጭ ፍቅር ልባርካችሁ። ምኞቴን ለእግዚአብሔር ልናገር ለእናንተ የሆነውን እግዚአብሔር ምን አለ? ህዝቤን በእነዚህ ቃሎች ባርኩልኝ አለ። ስለዚህ የምታምኑ ከሆነ ባርካችኋለሁ። እጆቻችሁን አንሱ ሁላችሁም። እግዚአብሔር አምላክ በጌታ በኢየሱስ ስም በመልካም ምኞት ሁሉ ይባርካችሁ። አሜን። የልባችሁን መሻት እና ምኞት በመስጠት በጌታ በኢየሱስ ስም ይባርካችሁ። አሜን። ሐዘንን ከቤታችሁ በማራቅ አሜን፣ በጎነቱና ቸርነቱን ለእናንተ በመግለጥ አሜን፣ በጌታ በኢየሱስ ስም የተባረካችሁ ሁኑ። አሜን።
በሰማያዊ ጠል ተባረኩ። አሜን። የርሱን ልብና ሐሳብ በመረዳት የተባረካችሁ ሆኑ። አሜን። ደህንነታችሁ በመጠበቁ የተባረካችሁ ሆኑ። አሜን። በመንፈስ ቅዱስ ጸጋ የተባረካችሁ ሆኑ። አሜን። በጥበብና ማስተዋል የተባረካችሁ ሆኑ። እግዚአብሔርን በመፍራት የተባረካችሁ ሆኖ አሜን። የቅዱሳንን ጥበብ በጌታ በኢየሱስ ስም እግዚአብሔር ይስጣችሁ። አሜን። በይስሐቅ የነበረ የእግዚአብሔር ፍርሃት በእናንተ ዘንድ ይሁን። አሜን። እግዚአብሔር የማኅፀናችሁን ፍሬ ይባርክ። አሜን። እግዚአብሔር የእጆቻችሁን ሥራ ይባርክ። አሜን። ሐዘንንና ጭንቀትን ከቤታችሁ አርቆ እግዚአብሔር በደስታ ይባርካችሁ። የነፍስ ስብራት የሚሆን ምክንያት ሁሉ ከቤታችሁ ይራቅ። አሜን። እግዚአብሔር ደስታን ያጠግባችሁ። አሜን። ሰላምን ይሙላባችሁ። አሜን። ርኅራኄን ይሙላባችሁ። አሜን። ፍቅርን ይሙላባችሁ። አሜን። እግዚአብሔር አምላክ በጌታ በኢየሱስ ስም በበረከቱ ያጥለቅልቃችሁ። አሜን። ቀናችሁ ሁሉ በደስታ የተሞላ ይሁን። አሜን። አመቶቻችሁ በደስታ የተሞሉ ይሁኑ። አሜን። ስትተኙ ደስታ ይሙላባችሁ። ስትነሱ ደስታ ይሙላባችሁ። የማታውቁት እግዚአብሔር ደስታ ውስጣችሁን ውጫችሁን ይሙላ። በግልኝነት ሁሉ የተባረካችሁ ነው። እግዚአብሔር መልካም ሰዎችን ይስጣችሁ። እግዚአብሔር መልካም ሰዎችን ወደ ሕይወታችሁ ይላክ። ስለናንተ የሚጠነቀቁ ሰዎችን ይስጣችሁ። ስለናንተ የሚያስቡ ሰዎችን ይስጣችሁ። በጎን የሚናገሩ ሰዎች ይስጣችሁ። ትዳራችሁ የተባረከ ይሁን። ሕይወታችሁ የተባረከ ይሁን። መውጣታችሁ የተባረከ ይሁን። መግባታችሁ የተባረከ ይሁን። ዘመናችሁ የተባረከ ይሁን። አገልግሎታችሁ የተባረከ ይሁን። ጤንነታችሁ የተባረከ ይሁን። አእምሯችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ዘራችሁ የተባረከ ይሁን። ሽምግልናችሁ የለመለመ ይሁን። እግዚአብሔር ከነፍስ ስብራት ይጠብቃችሁ። ከነፍስ ሐዘን ይጠብቃችሁ። ዘመናችሁ ሁሉ በነፍስ ደስታ የተሞላ ይሁን። ፋዘር በኢየሱስ ስም ሕዝብህን ባርካቸው። ጠብቃቸው። ከፍ ከፍ አድርጋቸው። የልብህን ደስታ ግለጥላቸው። በልብህ ደስታ የተሞሉ ይሁኑ። እግዚአብሔር ሆይ በጌታ በኢየሱስ ስም በቀጥተኛው መንገድ የተባረኩ ይሁኑ። ከሕይወት አይጉደሉ በኢየሱስ ስም። ከሰላም አይጉደሉ። አሜን። የእግዚአብሔር በረከት ከእናንተ ጀምሮ እስከ ልጅ ልጆቻችሁ ለዘላለም በቤታችሁ የጸና ይሁን። አሜን። ተባረኩ።